ማር ልጄ ወገንዘብ የለኛ ሀብት የለኝም ከእጄ። እንደምን አላችሁ ተማሪዎች? ይህ ከዋሸራ አካዳሚ ተዘጋጅቶ የሚተላለፍላችሁ የ11ኛ ክፍል ኬሚስትሪ ትምህርት ነው። ዛሬ ዩኒት ዋን ላይ የምናየው ሌሰን ፎር ሜካፕ ኦፍ ኑክለስ የሚለውን ይሆናል። ስለዚህ ማንኛውም ነገር ከዓላማ ጋር ሲሆን ስኬቱ ያምራል። አዘንድ ኦፍ ዚስ ሌሰን ሌሰን ስንጨርስ እናንተ ልትረዱት ልታውቁ የሚገባችሁ ምንድን ነው? ዲስክራይብ ዘ ሜካፕ ኦፍ ኑክለስ፣ ኑክለስ ከምን የተሰራ ነው፣ ምን ኮምፖነንቶችን የያዘ ነው የሚለውን ልትረዱ ይገባችኋል። ዲፋይን አቶሚክ ማስ፣ ፕሮቶን ኤሌክትሮን ምንላቸው አዲሽናሊ ምንድን ናቸው የሚለውን ከታች ክላስ ከተማራችሁ ጋር አያይዛችሁ ልትነትኑትና ልትረዱት ይገባችኋል። ሌላ ዲፋይን አይሶቶፕ ኤንድ ካልኩሌት ደ ሪላቲቭ አቶሚክ ማስ ኦፍ ናቹራል ኦከሪንግ አይሶቶፒክ ኤለመንትስ ከሆኑት አይሶቶፒክ ኤለመንት ላይ አቶሚክ ማስን ካልኩሌት ማድረግ መቻል አለባችሁ። ይሄ ማንዳደሪያ እንዳለ ሆኖ ሳብ አቶሚክ ፓርቲክሎች ምንድን ናቸው? ሳብ አቶሚክ ፓርቲክል። ስለዚህ ከስሙ እንደምንረዳው ሳብ አለ፣ አቶሚክ ፓርቲክል የአቶሚክ ፓርቲክል ክፍል የሆኑ ፓርቲክል ናቸው። ሳባቶሚክ ፓርቲክል ምንላቸው? ን ራዘርፎርድ ዲስከቨርድ ዛት ሃይድሮጅን ኦር ዋት ዊ ናው ኮል ፕሮቶን፣ ሃይድሮጅን ፕሮቶን፣ አንድ ፕሮቶን ናት ያለችው፣ ስለዚህ ፕሮቶን እናታለን። ፎርም ወይን አልፋ ፓርቲክልስ ስትሪክ ሳም ኦፍ ዘ ላይተር ኤለመንት ሳጀስ ናይትሮጅን ስትሪክ ሳያደርግ ራዘርፎርድ ያው ተመልክቷል። ከዛ ዲስከቨርንም ያው እንግዲህ እንደምናውቀው ኑክለስን ዲስከቨር አረገ ነው ራዘርፎርድ። የፕሮቶን ኢዝ ኑክለር ፓርቲክል፣ ፕሮቶን ምንድን ነው? ኑክለር ፓርቲክል ነው። ስለዚህ እዚህ ጋር አተሙ ሴንተር ላይ እንደምናውቀው ምን አለ? ኑክለስ አለ። ያ ኑክለስ ምን ይይዛል? እዚህ ጋር ዴንስ ሴንትራል ፓርት ኑክለስ አለ። እዚህ ኑክለስ ውስጥ ምኖች አሉ? ፕሮቶኖች አሉ። ለምን? ፖዚቲቭ ቻርጅ አቶሚክ ፓርቲክል ራሳቸው ስለሆኑ። ሌላ ኮምፖነንት ከጃምስ ቻድዊክ ያገኛለን፣ ኒውትራል ፓርት ዛቲዝ ኒውትሮን አሉ። ስለዚህ አቶሚክ ፓርቲክል እያወራን ነው። ዘን እዚህ ጋር ሌላ አውተር ሪጅን ላይ ምኖች አሉ? ኤሌክትሮኖች አሉ፣ ሼል ላይ ማለት ነው። ስለዚህ አቶሚክ ፓርቲክል በሁለት አተም ሪጅን ላይ ይገለጻል፣ ኢነር ሪጅን እና አውተር ሪጅን። ኢነር ሪጅን ላይ ሁለት አቶሚክ ፓርቲክሎች አሉ፣ ፕሮቶንና ኒውትሮን። አውተር ሪጅን ላይ ኤሌክትሮን አሉ፣ ሮቴት የሚያደርጉ ማለት ነው። ስለዚህ ፕሮቶን ምላቸው ምንድን ናቸው? ኑክለር ፓርቲክል ናቸው። ኑክለር አቶሚክ ፓርቲክል። ለምን ኑክለር አለ? ኑክለስ ውስጥ ላይ ስለሚገኙ ማለት ነው። ሃቪንግ ፖዚቲቭ ቻርጅ ኢኳል ኢን ማግኒቲዩድ ቱ ዛት ኦፍ ኤሌክትሮን። ስለዚህ ፕሮቶን ፒ ፕላስ እንላለን፣ ኤሌክትሮን ኢ ማይነስ እንላለን። ስለዚህ የፕሮቶን ቻርጅ አፕሮክሲሜትሊ ፕላስ ዋን ነው፣ የኤሌክትሮን ማሱ አፕሮክሲሜትሊ ዋን ነው። ስለዚህ ማግኒቲዩዳቸው ስናይ ምንድን ነው? ሁለቶቹም አንዳንድ ናቸው፣ ነገር ግን በዳይሬክሽናቸው ይለያያሉ። ኤሌክትሮን ኔጋቲቭ ነው፣ ፕሮቶን ፖዘቲቭ ነው። ስለዚህ ፕሮቶን ምንለው ምንድን ነው? ኢነር ፓርቲክል ነው፣ ወይም ኑክለር ሳብ አቶሚክ ፓርቲክል ነው። ቻርጅ ኢኳል ቱ ኤሌክትሮን ኢኒትስ ማግኒቲዩድ ኤንድ ኢት ኢዝ ማስ ኦፍ አዚስ ማስ አለው ዊች ኢዝ አፕሮክሲሜትሊ ኢኳል ቱ ዘ ማስ ኦፍ ማ ኒውትሮን ጋር። የኒውትሮን ማስ ስንት ነበረ? 1.675 ታይምስ 10 ዘ ፓወር ኦፍ ስንት ነበረ? ኔጋቲቭ 24 ግራም ነበረ። ስለዚህ 5 እና 3 አፕሮክሲሜትሊ እኩል ናቸው በቻርጅ ቻርጅ አፕሮክሲሜትሊ ኤሌክትሮን ጋር ማግኒቲዩዳቸው ዳይሬክሽን ቢለያይም በማስ አፕሮክሲሜትሊ ኒውትሮኖች ጋር እኩል የሆነ ሳብ አቶሚክ ፓርቲክል ነው ይሄ ፕሮቶን ምንለው። ይሄ ማስን ስናይ ዊች ኢዝ አባውት 1840 ታይምስ ዘ ማስ ኦፍ ኤሌክትሮን። አሁን ማስ ኦፍ ኤሌክትሮን እንደምናውቀው በጣም ትንሽ ማስ ኔግሊጀብል ማስ ነው የምንለው ነው። ታይምስ 10 ዘ ፓወር ኦፍ ኔጋቲቭ 31 ኪሎግራም ነው። ስለዚህ ይሄ ማስ ማለት የኤሌክትሮንና ፕሮቶን ሲነጻጸር ይሄ ማስ ማለት 1840 ታይምስ የማን ማስ ጋር እኩል ነው? ፕሮቶን ማስ ጋር እኩል ነው ነው የሚለው። ዘ ፕሮቶን ኢን ኑክለስ ጊቭ ዘ ኑክለስ አስ ፖዚቲቭ ቻርጅ። ስለዚህ ኑክለስ ፖዚቲቭ ቻርጅ እንዲኖረው ያደረገ ማን ነው? ሳብ አቶሚክ ፓርቲክሉ ፕሮቶን ነው። ለምን? ኒውትሮን ኒውትራል ስለሆነ ሳሚሽኑ ዜሮ ፕላስ ቻርጅ ዛት ኢዝ ቻርጅ ነው የሚሆነው ማለት ነው። ስለዚህ ፕሮቶን ማለት ኢነር ወይም ኑክለር ሳብ አቶሚክ ፓርቲክል ዊች ጊቭስ ፖዚቲቭ ቻርጅ ፎር ኑክለስ ኤንድ ኢትስ ቻርጅ አፕሮክሲሜትሊ ኢኳል ዊዝ ቻርጅ ኦፍ ኤሌክትሮኒክስ ማግኒቲዩድ ባት ኢትስ ኦፖዚት ዳይሬክሽን አላቸው ወይም ቻርጅ አላቸው ማለት ነው። እና ማሱም ኒውትሮን ጋር አፕሮክሲሜትሊ እኩል የሆነ ሳብ አቶሚክ ፓርቲክል ነው ይሄ ፕሮቶን ምንለው። አክቹዋሊ ግን እነዚህ ሶስቱም ሳብ አቶሚክ ፓርቲክሎችን ስናይ ዚስ አር ኦል ስሪ ፋንዳሜንታል ሳብ አቶሚክ ፓርቲክልስ ፋንዳሜንታል ሳብ አቶሚክ
ፓርቲክል ምንላቸው እነዚህ ናቸው ሶስቶቹም ከበፊትም እንደምታውቋቸው ስለዚህ ፕሮቶን ኒውትሮን እና ኤሌክትሮን እነዚህ ሁለቶቹም ምን ውስጥ ይገኛሉ ብለና ኒውክሊየስ ውስጥ ስለዚህ ኒውክሊየስ ውስጥ ስላሉ ኒውክሊየር ሳባቶሚክ ፓርቲክል እንላቸዋለን ፕሮቶን እና ኒውትሮንን ይሄኛው ሼል ውስጥ እናገኛለን አውተር አውት ኦፍ ኒውክሊየስ ምናገኘው ሳባቶሚክ ፓርቲክል ነው ሆኖም ግን አክቹዋል ማሳቸውን ስናይ የፕሮቶን 1.6726 ብሎ ራውንድ ኦፍ ነው እዚህ ጋር ስር ያረግነ ምናየው የኒውትሮንም ስናይ እዚህ ጋር 49 ነው የሚለው ራውንድ ኦፍ 5 ነው እናደርገው እዚህ ጋር የኤሌክትሮንንም ስናይ ራውንድ ኦፍ 1 አድርገን ነው ምናወራው ማለት ነው ነገር ግን ሪላቲቭ ማሳቸው አቶሚክ ማስ ዩኒት ሪላቲቭሊ ማን ከማን ትንሹን ወስደን ሪላቲቭሊ ስናይ አቶሚክ ማስ ኦፍ ካርበን 12 ዝን ታች ክላስ ላይ እንደምታውቁት ሪላቲቭ ማስ ወይም አቶሚክ ማስ ዩኒታቸው የዚህኛው አንድ ነጥብ ይህን ታህል ነው የዚህኛው በዚች ያው ራውንድ ኦፍ ስናደርግ ይሄኛው 1 ይሆናል የራውንድ ኦፍ ስናደርግ 1 ይሆናል ራውንድ ኦፍ ስናደርግ 0 ይሆናል ስለዚህ ሪላቲቭ አቶሚክ ማስ ወይም አቶሚክ ማስ ዩኒታቸው እንዲህ ነው አክቹዋል ቻርጅ ስናይ ቻርጃቸው ያው 1.602 ቻርጁ በጣም ያው እንግዲህ አለም ይባል አይደለም ሆኖም ግን ሪላቲቭሊ ማን ጋር እኩል እናደርጋለን አንድ እናደርጋለን ሪላቲቭሊ እዚህኛውንም ሪላቲቭሊ 1 እናደርጋለን ይሄኛው ቻርጅለስ ነው ምንም ቻርጅ የለውም እነዚህን ግን ሁለቶቹንም ሪላቲቭሊ አፕሮክሲሜሽን ሰርተን ትንሹን በማውሰድ ያው 0ን ማከፋፈል እንችላለን ትንሹ የት ነው ከሁለቶቹ እኩል ናቸው አፕሮክሲሜትሊ ኔጋቲቭ 1 ይሆናል እዚህኛው ፖዚቲቭ 1 ይሆናል እነዚህ ሳባቶሚክ ፓርቲክል አክቹዋል ማሳቸው ሪላቲቭ ማሳቸው አክቹዋል ቻርጃቸው ግን ሪላቲቭ ቻርጃቸው በዛውም ዲስካቨሪን ማስተዋስ ትችላላችሁ ቶምሰን ዲስካቨር ያደረገው ጃምስ ዲስካቨር ያደረገው የጎልድስቶን ዲስካቨር ያደረገው የሳባቶሚክ ፓርቲክሎችን ከነ ኤክስፐሪመንት ምን ተጠቅመው ነው ይህን ዲስካቨር የሰራሁት የሚለውን እዚህ ጋር ልትረዱ ይገባችኋል ማለት ነው ሆኖም ግን ማንኛውም ሳባቶሚክ የአተም ስናይ ሁለት ስፌር አለው ኢነር ስፌር እና አውተር ስፌር አውተር ስፌሩ እነዚህ ሮቴት የሚያደርጉት በጣም ብዙ ቦታ ኦኮፓይ የሚያደርጉትን ኤሌክትሮኒክ ሪጅን ነው ይሄኛው ዴንስ ፓርት ምንለው ኒውክሊየር ሪጅን ነው ፕሮቶንንና ኒውትሮንን ያዘ ይሄን እንድትረዱ ነው ሌላ እዚህ ጋር ምናየው አቶሚክ ነምበር ነው አቶሚክ ነምበር ማለት ዘ ነምበር ኦፍ ፕሮቶን ኢን ዘ ኒውክሊየስ ኦፍ አን አተም ነው ባጭሩ አቶሚክ ነምበር ምንለው አቶሚክ ነምበር ስለዚህ ኒውክሊየስ ላይ ማን አለ ፕሮቶን አለ ስለዚህ ማንኛውም ኒውክሊየስ ማንኛውም ኑክሊየስ አንድ ፕሮቶን ያንድ ኑክሊየስ ኦፍ አተም አንድ ፕሮቶን ትኖራለች ትለያለች ስለዚህ ያንዳንዱ ኤለመንትም አንድ ፕሮቶን ወይም አንድ አቶሚክ ነምበር ብቻ ነው ያለው ሪፕሬዘንቴሽን ከበፊት ክላሶች ላይ እንደምታስተውሱት እዚህ ጋር ዜድ እዚህ ጋር ኤ ሲምቦል ኦፍ ኤለመንት እቺኛዋ ማስ ነምበር ናት ኢቲ ሳሚሽን ኦፍ ማን ኒውትሮን እና ፕሮቶን አተም ኒውትራል ከሆነ ኤሌክትሮን ልንለው እንችላለን አንለስ ግን ዜድ ጋር እኩል ናቸው እነዚህ ፕሮቶን እና አቶሚክ ነምበር ነበር ሁሌም ኦልዌይስ ሌላ ይሄ ሲምቦል ኦፍ ኤለመንት ነው እቺኛዋ ዜድ ማለት ፕሮቶን ጋርም እኩል ናት ኢት ኢዝ ኦልዌይስ እቺኛዋ ኢኳል ቱ ፕሮቶን በት ዲፈረንት ፍሮም ኤሌክትሮን ኢፍ አን አተም ኢዝ ዋት አዘር ዘን ኒውትራል ካልሆነ ቻርጅድ ከሆነ ፕሮቶን አቶሚክ ነምበር ከማን ይለያሉ ማለት ነው ዲፈረንት ፍሮም ኤሌክትሮን ይሆናሉ አንለስ አተሙ ኒውትራል ከሆነ እንደዚሁ ቻርጅ ከሌለው ፕላስ ወይም ማይነስ ምንለው ቻርጅ ከሌለው አተሙ ይሄኛው ዜዱ ማን ጋር እኩል ይሆናል ማለት ነው ኤሌክትሮን ጋር ፕሮቶን ጋር እኩል ይሆናል ከነዚህ ውጭ ከሆነ አንለስ ቻርጅድ ከሆነ ግን ዲፈረንት ፍሮም ኤሌክትሮን ሚለውን ስቴትመንትን ይዘን እንሄዳለን ስለዚህ አቶሚክ ነምበር ማለት ኦፍ አን ኤለመንት ኢኳል ዘ ነምበር ኦፍ ፕሮቶን ኢን ዘ ኒውክሊየስ ኦፍ ኢች ኦፍ ኢትስ አተምስ ያንዳንዱ አተም ያንዳንዱ የራሱ የሆነ ፕሮቶን አለው የራሱ የሆነ አቶሚክ ነምበር አለው ስለዚህ ለዚህ ነው አቶሚክ ነምበር ኢኳል ዊዝ ዘ ነምበር ኦፍ ፕሮቶን ኢን ዘ ኒውክሊየስ ኦፍ አናተም ያልነው ማለት ነው ኦል አተምስ ኦፍ አ ፓርቲኩላር ኤለመንት ሃብ ዲፈረንት ፍሮም ዛት ኦፍ ኤኒ ኦፍ አዘር ኤለመንት ስለዚህ ከአንድ እስከ 118 ያህል ኤለመንቶች አሉን ሪሊ ከአንድ እስከ 118 ድረስ የአንድ ኤለመንት አቶሚክ ነምበር ከሌላው አቶሚክ ነምበር ኤለመንት ጋር በምንም አይገናኝም አንድ ካልነ ሃይድሮጅን አቶሚክ ነምበር ነው ዘን ሁለት ካልነ ሂሊየም አቶሚክ ነምበር ነው ሶስት ካልነ ሊቲየም ነው አራት ካልነ ቤሪሊየም ነው ካርበን ነው ቦሮን ነው እያልነ ይሄዳል ስለዚህ አንድ ኤለመንት አንድ አቶሚክ ነምበር ወይም አንድ ፕሮቶን ዩኒክ የሆነ
ከማንም ጋር የማይመሳሰል የራሱ የሆነ ነምበር ኦፍ ፕሮቶን ይኖረዋል ማለት ነው። አቶሚክ ማስ ኤንድ አይሶቶፕ። አሁን አይሶቶፕ እና አቶሚክ ማስ ምንድናቸው? ያው ሪፕሬዘንቴሽን ላይ አይተናል። ሪፕሬዘንት ስናደርግ ኤክስ ብለን ኤ ዜድ ስንል ይችኛው አቶሚክ ማስ ናት። ሂቲ ሳሚሽን ኦፍ ማንናማን ፕሮቶን እና ፕሮቶን ፒ እና ማን ኒውትሮን ዛት ኢዝ ኒውትራል ቻርጅ ዜድ ልንለው እንችላለን። ስለዚህ ይቺ አቶሚክ ማስ ናት። አይሶቶፕ ግን አንድ ኤለመንት የተለያየ ማስ ነምበር ሊኖረው ይችላል። የተለያየ ማስ ነምበር ካለ ይችኛዋ የተለያየ ትሆናለች። ለምን? ፕሮቶን ካልነ አቶሚክ ነምበር ጋር እኩል ነው፣ ተመሳሳይ ነው። ስለዚህ ተመሳሳይ ምን ትኖራለች? አቶሚክ ነምበር ትኖራለች። ያ አቶሚክ ነምበር ተመሳሳይ ካለች፣ ማስ ነምበር የተለያየ ካለ ኒውትሮንም በዛው ይለያያል። ሌላ ኬሚካል ፕሮፐርቲም ተመሳሳይ ኖሮት ፊዚካል ፕሮፐርቲ ሳች አስ ቦይሊንግ ፖይንት፣ ሜልቲንግ ፖይንት፣ ኮንዳክቲቪቲ የተለያየ ሊኖር የሚችል ኦፍ ዛት ኤለመንት አይሶቶፕ እንላለን ማለት ነው። አይሶቶፕ ኦፍ አን ኤለመንት ሃቭ አይደንቲካል አቶሚክ ናምበር አቶሚክ ናምበር አይዴንቲካል በት ዋት ዲፈረንት ማስ ናምበር የተለያየ ሊሆን ይችላል። ሁለተኛው ዘ ሴም ፕሮቶን ናምበር ማስ ናምበር የተለያየ ከሆነ ፕሮቶን ናምበር ተመሳሳይ ቢሆንም ኒውትሮን ናምበር የተለያየ ይሆናል። ሌላ ዘ ሴም ኬሚካል ፕሮፐርቲ በት ዲፈረንት ፊዚካል ፕሮፐርቲ እነዚህ ስፔሻሊ ሜልቲንግ ፖይንት፣ ቦይሊንግ ፖይንት፣ ኮንዳክቲቪቲ፣ ፊዚካል ስቴት ኦፍ ማተር ምንለው ዴንሲቲ፣ አጌን ፍሪዚንግ ፖይንትም ሊኖር ይችላል ማለት ነው። ስለዚህ ነገር ግን ተመሳሳይ ኬሚካል ፕሮፐርቲ ሊኖረው ይችላል። ይሄን አይሶቶፕ እንላለን። ለምሳሌ አንድ አይሶቶፒክ ኤለመንትን ብንወስደው ካርበን ኖርማሊ አይሶቶፒክ 12 ነው። ዘን ካርበን 6 13 ይሆናል። ካርበን 6 14 እነዚህ አሁን አይሶቶፒክ ኤለመንት ናቸው። ለምን? ተመሳሳይ ምን አላቸው? አቶሚክ ናምበር አላቸው። ተመሳሳይ አቶሚክ ናምበር ኖሯቸው ፕሮቶን ተመሳሳይ ይሆናል። አቶሚክ ናምበር ተመሳሳይ ሆኖ ማስ ናምበር የተለያየ አላቸው። ዘን ተመሳሳይ ፕሮቶን ኖሯቸው እዚህ ጋር ኒውትሮን ብናይ ኒውትሮን ኢዝ ኢኳልስ ቱ 6 ኒውትሮን ኢዝ ኢኳልስ ቱ 7 ኒውትሮን ኢዝ ኢኳልስ ቱ 8 ነው። ዘን ፕሮቶን ተመሳሳይ ነው። ፕሮቶን 6 ፕሮቶን 6 ፕሮቶን 6 ሶስቶቹም ላይ ኒውትሮን 6 7 8 ስለዚህ ኢዝ አይሶቶፒክ ኤለመንት እንላለን። ዘን ኬሚካል ፕሮፐርቲን ብናይ እነዚህ አይሶቶፒክ ኤለመንት የሆኑትን አፕሮክሲሜትሊ ተመሳሳይ ኬሚካል ፕሮፐርቲ ይኖራል፣ ነገር ግን የተለያየ ፊዚካል ፕሮፐርቲ ይኖራል። ፊዚካል ፕሮፐርቲ ለዚህ ፊዚካል ፕሮፐርቲ ላይ መውሰድ እንችላለን። ፕሮፐርቲ እንዳልኳችሁ ሜልቲንግ ፖይንትን ቦይሊንግ ፖይንትን ፍሪዚንግ ፖይንትን እና ኮንዳክቲቪቲን ስና እነዚህ ተመሳሳይ አይሆንም ሞስት ኦፍ ታይም ማለት ነው። ሞስት ኤለመንትስ ኢን ኔቸር አር ሚክስቸር ኦፍ አይሶቶፕስ ብዙ ኤለመንቶችን በተፈጥሮ ስናይ ሚክስቸር ኦፍ አይሶቶፕ ናቸው። ዘን ሚክስቸር ኦፍ አይሶቶፕ ላይ እንዴት አቶሚክ ማስን ማግኘት እንችላለን? ዘን አቨሬጅ የምንለው ላይ እንገባለን ማለት ነው። ዘ አቨሬጅ ማስ ፎር ዘ አተምስ ኢን አን ኤለመንት ኢዝ ኮልድ አቶሚክ ማስ ኦፍ ዛት ዘ ኤለመንት ኤንድ ካን ቢ ኦብቴንድ አስ አቨሬጅ ኦቨር ዘ ሪላቲቭ ማስ ኦፍ ዛት አይሶቶፕስ ኦፍ ኢች ኤለመንት ዌይድ ባይ ዘር አብዞርብድ ፍራክሽናል አባንዳንስ። ለምሳሌ ይሄኛው 20% ቢገኝ ከሆነ ይሄኛው 30% ቢገኝ ከሆነ ከ100% 20% እና 30% እነዚህ ተገኙ፣ ሶስተኛው ስንት ፐርሰንት መገኘት አለበት? 50% መገኘት አለበት። ለምን? ቶታሊ ኦል ዘ ሳም ኦፍ ፐርሰንቴጁ ምን መሆን አለበት? 100% ኤርዝ ሰርፌስ ላይ ኤግዚስት የሚያደርጉ መሆን አለባቸው ብለን ኮንሲደር ስለምናደርግ ማለት ነው። ስለዚህ ያ በማሳቸው በተለኩት ይሄኛው ስንት ግራም አለ ይሄኛው ስንት አለ ብለን ከለካ ነው በዛ ፐርሰንት ደምረን አካፍለን ስናገኝ ምን ይባላል? አቬሬጅ አቶሚክ ማስ እንለዋለን ማለት ነው። ዘን ይህ አቨሬጅ አቶሚክ ማስ ሲገኝ ኢፍ አን ኤለመንት ኮንሲስት ኦፍ ኤን አይሶቶፕስ ኤን አይሶቶፕ አለው ዛት ኢዝ ለምሳሌ ካርበን ብንወስድ ቅድሙ ስላይድ ላይ ሶስት ካርበኖችን አይተናል። 6 12ን 6 13ን 6 14ን በዚ አይሶቶፕ ፒክ ኤለመንት ከሆኑ ኤለመንቱ የሚነበበው ካርበን 12 ካርበን 13 ካርበን 14 ተብሎ ነው በአቶሚክ ማሳቸው። ስለዚህ እነዚህ ቢገኙ ላቲን ማሱ የዚህኛው ይህን ባንለውም እዚህ ለክተን እናገኘዋለን፣ የዚህኛውም ለክተን እናገኛለን። ዘን የዚህኛውንም ኤስሪ ብለን ለክተን እናገኛለን። አፕቱ ኤኤን ልንል እንችላለን እንደ ኤለመንቱ ኤግዚስታንስ። ሆኖም ግን ለጊዜው ለነዚህ ሶስት እናያገኛ ነው። ኤንድ ፍራክሽናል አባንዳንስ ኦፍ ዚስ ኤለመንት ይሄኛው 20% ኤግዚስት ቢያደርግ ብለናል፣ ይሄኛው 30% ኤግዚስት ቢያደርግ ብለናል፣ ይሄኛው 5% ኤግዚስት አድርጋል ብንል ስለዚህ የዚህ አቬሬጅ ሪላቲቭ
አቶሚክ ማስ ኤ እንዴት አርገን ካልኩሌት እናደርጋለን? ኤ ኢዝ ኢኳልስ ቱ እዚጋ ያገኘነው የለካ ነው ሲባዛ በዚህኛው ሲካፈል 100 ሲደመር እዚጋ ያገኘነው ማስ ሲባዛ 30 ሲካፈል 100 ሲደመር እዚጋ የ14ቱን ያገኘነው ሲባዛ 50 ሲካፈል 100 ብለን አቨሬጅ አቶሚክ ማስን ማግኘት እንችላለን። ስለዚህ ለኤግዛምፕል እንደ ኤግዛምፕል ኤክሰርሳይዝ ስለምንሰራ ግልጽ ይሆንላችኋል። ሞር ያው ኤክሰርሳይዝ 1.3 ምን ይላል? How many protons and neutrons are in the nucleus of each of the following atoms ይላል። እዚህ ከነዚህ አተሙ ኒውክሊየስ ላይ ስንት ፕሮቶን እና ስንት ኒውትሮን አለ ነው የሚለው። በፊት የምታውቁት ነው እዚህ ጋር ግር ሊላቸው አይገባም። ኤሌመንቱ አልሙኒየም ነው። ሪፕሬዘንት ስናደርግ ኤ ዜድ እንደምንል ነው። ዜድ ደግሞ ማን ጋር እኩል ናት? ፕሮቶን ጋር እና ስቲል አተሙ ኒውትራል ነው። ኤሌክትሮን ጋር እኩል ናት። እነዚህ ጋር እኩል ናት። እቺ ዜድ የምንላት ስለዚህ ኤ ማለት አቶሚክ ማስ ናይት ሳሚሽ ኖ ፋት ናምበር ኦፍ ኒውትሮን እና ፕሮቶን። ለምን አቶሚክ ማስ ማሲቭ የሆነ ዴንስ ስፌር ማን ላይ ነው የሚገኘው? ኑክላስ ላይ ነው። ኑክላስ ደግሞ ዘ ሳም ኦፍ ፕሮቶን እና ኒውትሮን ናት። ዘን ይሄ እንዳለ ሆኖ ኤ ኢዝ ኢኳልስ ቱ 27 ኤንድ ፒ ፕሮቶን ኦር ኤሌክትሮን ኤንድ ኮማ እያደረግን ዜድ አቶሚክ ናምበር ስንት ናት? 13 ናት። ዘን ከዚህ በመነሳት ኤ ኢዝ ኢኳልስ ቱ ፕሮቶን ፕላስ ፕሮቶን ፕላስ ኒውትሮን ፒ ፕላስ ፖዚቲቭ ቻርጅ መሆኑን ለማሳወቅ ነው። ኒውትራል መሆኑን ለማሳወቅ ነው። ዘን ኒውትሮን ኢዝ ኢኳልስ ቱ ዘ ዲፈረንስ ቢትዊን አቶሚክ ማስ ኤንድ ፕሮቶን 27 ሲቀነስ ስንት ነው? 13። ስለዚህ ኒውትሮን ስንት ይመጣል ማለት ነው? 14 ይሆናል። እዚህ ጋም ኤስ ማለት እንደምታውቁት ሳልፈር ነው። ሳልፈር 32 ይላል። ቅድም እንዳልኳቸው አይሶቶፕ ስናነብ አቶሚክ ማስ እንደምንወስደው ለዚህ ኤ ዊ ሃቭ 32 ፕሮቶን ኤሌክትሮን ስቲል ኒውትራል ስለሆነ ነው። አገን ዜድ ናምበር ስንት ናት? 16 ናት። ዘን ኤ ኢዝ ኢኳልስ ቱ ዘ ሳም ኦፍ ፕሮቶን ኤንድ ምን ብያቸዋለሁ? ኒውትሮን። ዘን ዘ ዲፈረንስ ቢትዊን አቶሚክ ማስ ኤ ኤንድ ፕሮቶን ኢዝ ዋት? ኒውትሮን ናምበር። ዚስ ኢዝ ኢኳልስ ቱ 32 ሲቀነስ 16 16 ይሆናል ማለት ነው። ሌላ እዚህ ጋር የምናየው ማን ነው? ዚንክ ነው። ዚንክ 64 ይላል። የዚንክ 64 ላይ ኤ ስንት ነው? አቶሚክ ማሷ 64 ናት። ዜድ ኦር ፕሮቶን ናምበር ኦር ኤሌክትሮን ናምበር ኢዝ ኢኳልስ ቱ ስንት ነው? 30 ነው። ስለዚህ ኤ ኢዝ ዘ ሳም ኦፍ ምን? ፕሮቶን ኤንድ ፕሮቶን ፒ ኤንድ ኒውትሮን። ዘን ኒውትሮን ኢዝ ኢኳልስ ቱ ዘ ዲፈረንስ ቢትዊን አቶሚክ ማስ ኤንድ ዋት? ፕሮቶን ናምበር። ከሁለቶቹ አንዱንም ማድረግ ትችላላችሁ። ስለዚህ 64 ሲቀነስ 30 ስንት እናገኛለን? 34 ኒውትሮን ናምበርን እናገኛለን ማለት ነው። የቀረው መጨረሻው ነው። ማን ነው እሱ? ፒቢ ማን ብለን እናነባለን? ሊድ። በጣም ፖይዝን የንግ ሳብስታንስ ነው ሊድ እንደምናውቀው። ስለዚህ ዚንክ 207 ነው። ዚንክ አቶሚክ ማሱ 207 ነው። አቶሚክ ናምበሩ ዛቲ ዜድ ወይም ፕሮቶን ናምበሩ ወይም ኤሌክትሮን ናምበሩ ስንት ጋር እኩል ነው? 82 ነው። ዘን አቶሚክ ማስ ኢዝ ኢኳልስ ቱ እዚህ ፎርሙላ ሰው ተያይዞ ስላለ መቀነስ ብቻ ነው። 207 ሲቀነስ 82 ዘን ኒውትሮን እናገኛለን ማለት ነው። ስለዚህ 125 ይሆናል ማለት ነው። ነገር ግን እዚህ ጋር ምንም ቻርጅ የተደረገ ኤለመንት ስላልተሰጣችሁ እስቲ ቻርጅ የተደረገውን ኤለመንት ልስጣችሁና ፕሮቶን ኤሌክትሮን እንዴት እንደምንሰራ አስታውሱ። ይህ እንበለውና ያው ኤ ላይ የተሰጠውን ቻርጅ ላድርገው። አሉሚኒየም 27 13 አቶሚክ ናምበር ፕላስ 3 ነው ቻርጁ። ዘን እነዚህ ሶስቶቹም እኩል አይሆንም። ማን ነው የሚለያየው ማለት ነው? ኤሌክትሮን ይለያያል። ኤሌክትሮን እንዴት ይለያያል? ቻርጅ ባደረገው ልክ ፕላስ ከሆነ ሰጧል ማለት ነው። ማይናስ ከሆነ ደግሞ ተቀብሏል ማለት ነው። ስለዚህ ዜድ ኦር ፕሮቶን ዜድ እና ፕሮቶን ዛት ዛቱን ነበር እና ፕሮቶን ኦልዌይስ ኢኳል ማለት ነው። ማይናስ ምን እንላለን? ቻርጅ እንላለን። ለምን? ሰጧል። ስለዚህ ሰጠ ከሰራ ማለት ነው። ስለዚህ ዚስ ኢዝ ኢኳልስ ቱ ማን ነው? ኤሌክትሮን ኢዝ ኢኳልስ ቱ 13 ሲቀነስ ምን እንላለን? 3 ነው ያጣው። ስለዚህ ኤሌክትሮን በሶስት ያንሳል ማለት ነው። ከነማን? ከፕሮቶን እና ከአቶሚክ ናምበር ወይም ሳባቶሚክ ፓርቲክል ከሆነው ከፕሮቶን በዚህ ልክ ይቀንሳል። ነገር ግን ኒውትሮን ላይ ተጽዕኖ አያሳድርም። ይሄ ፕላስ ቻርጅ የምንለው በዚህ እንደዚህ አድርጋችሁ እንድትሰሩ። ሌላ ሁለተኛ ጥያቄ፣ ኤለመንት ኤክስ የሚባል ኤለመንት ቶክሲክ ነው፣ ፊዚካል ለሰውነታችን ቶክሲክ ነው። ያው እናውቀዋለን ኤለመንት
ኤሌመንቱ ማን እንደሆነ ፔርዲክቲቭ ላይ ሄደን ማየታችን ስለማይቀር ቶክሲክ ኤሌመንት ነው እናውቀዋለን። ክሮሚየም ነው። ቱ ሂውማንስ ኢን ሃይ ኮንሰንትሬሽን በት ኢሴንሻል ቱ ላይፍ አት ሎ ኮንሰንትሬሽን። በከፍተኛ ከተወሰደ ልክ እንደ ሊድ እንደ ሌሎች ሳብስታንሶች ለሰውነታችን ካርሲጂኒክ ነው፣ ካንሰር የሚያመጣ ነው። ስፔሻሊ በብዛት ከተወሰደ ኢት ሃዝ ፎር ናቹራል ኦከሪንግ አይሶቶፕስ። ያ ኤሌመንት አራት ናቹራል ኦከሪንግ አይሶቶፖች አሉት። አይሶቶፕ ማለት ምን እንደሆነ አስታውሱ። ዛት ኮንቴንስ 24 ፕሮቶን። አሁን አንድ ኢንፎርሜሽን አለን። ፕሮቶን 24 ከሆነ ያ ኤሌመንትን የምናውቅበት አንዱ ሚንስ ነው፣ ኤክስ የተባለው። ስለዚህ ኤክሱ ማን ነው ማለት ነው? ኤክስ ፒ እዚህ ከስር ላይ የምንጽፋት ወይም ዜድ አቶሚክ ናምበር የምንላት ስንት ናት? እዚህ ኳልስቱ 24 ናት። 24 ናት። ሌላ አይደንቲፋይ ኤሌመንት ኤክስ ኤንድ ጊቭ ዘ አቶሚክ ሲምቦል ፎር አይሶቶፕስ ዊዝ። አንደኛው 26 አይሶቶፕ ላለው፣ ሁለተኛው 28 አይሶቶፕ ላለው፣ ሶስተኛው 29 አይሶቶፕ ላለው እና አራተኛው 30 ላለው ፕላስ ብለን እዚህ ጋር ምንድን ነው የሚቀመጠው ብለናል። አቶሚክ ማስ ነው። አቶሚክ ማስ ኤ ነው። እያንዳንዳቸው ላይ አቶሚክ ማስ ማለት ኤ ማለት የምን ድምር ነው? ናምበር ኦፍ ኒውትሮን እና ምን ፕሮቶን ወይም አቶሚክ ናምበር ድምር ነው። ስለዚህ እችኛዋ ኒውትሮን ከሆነች ሲደመር እዚህ ጋር ምን አለች? ፕሮቶን አለች። ሲደመር ምን አለች? ፕሮቶን አለች። ሲደመር ኮንስታንትሊ አራቱም ላይ ፕሮቶን አለ። ስለዚህ ይህ አይሶቶፕ ነው። ዘን ምን አድርጉ ነው የሚለው አይዴንቲፋይ ኤለመንት ኤክስ። ኤለመንት ኤክስ ማን ነው? አቶሚክ ናምበር የኤለመንቱ አይዴንቲቲ ነው። ዘት ኢዝ 24 አቶሚክ ናምበር ያለው ክሮሚየም ነው። ክሮሚየም ቶክሲክ ኤለመንት ነው። ክሮሚየም እንደሆነ ኤክስ አወቅነ። ዘን አይሶቶፕን ዘርዝሩ ነው የሚለው። ስለዚህ አይሶቶፕ ከላይ የተጻፉት ኤኤን ማግኘት አለብን። ኤ ፎር ናምበር ኦፍ ኒውትሮን 26 ላለው 26 ሲደመር ስንት? 24። ናምበር ኦፍ ኒውትሮን 28 የሆነው 28 ሲደመር 24። ናምበር ኦፍ ኒውትሮን 29 ለሆነው 29 ሲደመር 24። ናምበር ኦፍ ኒውትሮን 30 ለሆነው 30 ሲደመር 24። ስለዚህ ይሄኛው ስንት ይሆናል? 50። ይሄኛው 52። ይሄኛው 53። ይሄኛው 54። ስለዚህ ዚስ ኦል አር አይሶቶፕስ ኦፍ ክሮሚየም። አይሶቶፕስ ኦፍ ክሮሚየም አራቱም። ስለዚህ ሪፕሬዘንት ስናደርግ ይሄኛው ክሮሚየም፣ ክሮሚየም 50 24። ይሄኛውን ሪፕሬዘንት ስናደርግ ክሮሚየም 24 ስንት ብለን? 52። ይሄኛውን ክሮሚየም 53 24 እና መጨረሻው ክሮሚየም 54 ስንት ብለን? 24። ስለዚህ ስቲል አቶሚክ ናምበር ወይም ናምበር ኦፍ ፕሮቶን 24 24 24 እናያለን። ስለዚህ ለዛ ነው ኢት ኢዝ አይዴንቲቲ ፎር ዘ ኤለመንት። ወደ 118 ኤለመንቶች አሉ። 118 አይነት አቶሚክ ናምበር ወይም ናምበር ኦፍ ፕሮቶን አለ ማለት ነው። አቶሚክ ናምበር ዩኒክ ወይም አይዴንቲቲ ነው። ዩኒክ ወይም አይዴንቲቲ ነው ለኤለመንቱ ማንነት ነው ማለት ነው። ሶስተኛ ጥያቄ ናቹራል ኦኮሪንግ ቦሮን ኮንሲስት ኦፍ ቱ አይሶቶፕስ። እነዚህ ቦሮን 10 እና ቦሮን 11 ናቸው። ዊዝ ዘ አይሶቶፒክ ማስ 10.013 እና አቶሚክ ማስ ዩኒት ኤንድ 10.009 አቶሚክ ማስ ዩኒት ሬስፔክቲቭሊ። ዘ አብዞርብድ አቶሚክ ማስ ኦፍ ቦሮን ኢዝ ይህን ታህል አቶሚክ ማስ ዩኒት ነው። ካልኩሌት ዘ አባንዳንስ ኦፍ ኢች አይሶቶፕስ ከነዚህ ከሁለቶቹ እያንዳንዳቸው በስንት ፐርሰንት እንደሚገኙ ካልኩሌት አድርጉ ነው የሚለው። ስለዚህ ምን ምን ተሰጥቶናል? እንደምናስታውሰው አቬሬጅ አቶሚክ ማስ ዩኒት አቬሬጅ አቶሚክ ማስ ኢዝ ኢኳል ቱ ማስ ኤግዚስታንስ ሁለት ናቸው፣ ዋን ዊዝ ፍራክሽን ዋን ፕላስ ማስ ኦፍ ኤግዚስታንስ ቱ ታይምስ ፍራክሽን ኦፍ ኤግዚስታንስ ኦፍ ቱ ዛትስ ፐርሰንቱ ማለት ነው። ለዚህ ይችኛዋ ተሰጠናለች፣ ይሄኛው ተሰጠናል፣ ይሄኛው ተሰጠናል። ምንድነው የምንፈልገው? ፍራክሽንን። ስለዚህ ፍራክሽን ስንፈልግ ምን አድርገን መፈለግ እንችላለን? ኤ ኢዝ ኢኳልስ ቱ ለዚህ ኤፍ ኤፍ ነው የምናገኛቸው። ዳይሬክትሊ እንውሰድ። ኤ ስንት ተሰጠናለች? 10.811 አቶሚክ ማስ ዩኒት ኢዝ ኢኳልስ ቱ ኤዋን ይሄ ቦሮን አይሶቶፕ ነው። ዛትስ 10 የሆነው ስንት ነው? ኤግዚስት ያደርጋል የተባለው 10.013 አቶሚክ ማስ ዩኒት ነው ኤግዚስት ያደርጋል የተባለው። ታይምስ ፍራክሽን ዋን። ፍራክሽን ዋንን ምን ብንላት? ኤክስ ብንላት። ቺ ፍራክሽን ዋንን ኤክስ ብንላት ፍራክሽን ዋንን ዛት ኢዝ ፐርሰንት ዋንን ታይምስ ኤክስ ፕላስ ኤቱ ስንት ሰጠናለች? ዛት ኢዝ ቦሮን 11 11.009 አቶሚክ ማስ ዩኒት ተሰጠናለች። ስለዚህ ኤክስ
የዚችኛዋ እና የዚችኛዋ ተደምረ ስንት መሆን አለበት? መቶ። ስለዚህ ቀሪው ከመቶ ማነው ማለት ነው? የዚኛው ነው ማለት ነው። ስለዚህ መቶ ሲቀነስ ኤክስ እንላለን። ኤክስ ዋኗ ማለት ነው። ይሄኛው ኤክስ ቱ ዛት ኢዝ ፍራክሽን ቱ ነው። ይሄኛው ፍራክሽን ዋን ነው። ዘን ኦቨር ስንት? ሀንድረንድ። ሀንድረንድ ነው ኤግዚስት የሚያደርገው ኦቨር ሀንድረንድ። ያው እያንዳንዱ ላይ ፐርሰንት እንዳለው እናውቀዋለን። ፍራክሽኑን ስለምንወስደው እንዲሁ ዳይሬክትሊ ዊ ካን ጌት ታይምስ ሀንድረንድ ብለን መጨረሻ ላይ ኤክሱ ዛት ኢዝ ቦረን ቴን እና ቦረን ኤለቨን ማግኘት እንችላለን ማለት ነው። ስለዚህ 10.811 ኢዝ ኢኳልስ ቱ 10.013 ኤክስ ፕላስ እናባዛው 11 ኦቨር 100 እዚህ ጋር እንዳለ እንዳንረሳ፣ ታይምስ 100 ክሪስ ክሮስ እና ምናደርግ እዚህ ጋር ምን አለ ኦቨር 100 ስለምንለው ማለት ነው። ታይምስ 0 ፖይንት እነዚህ ፍራክሽኖችን ያወጣቸዋል። ይሄኛው 100 0.9 ማይነስ ስንት ይሆናል? ዛት ኢዝ 11.009 ኤክስ ይሆናል። 9 ኤክስ። ስለዚህ ኮሌክቲንግ ላይክ ተርምስ ነው ከዚህ በኋላ የምንሰራው። ስለዚህ ይሄን ስናባዛ 08 ሁለት ፍራክሽኖችን ታወጣለች። 1.1 ይሆናል። ይሄኛው ወደዚህ ሲያልፍ ምንድነው የሚሆነው? ማይነስ ይሆናል። 1100.9 እኩል ነው እንዳለ እነዚህ ዲፈረንስ እናደርጋቸዋለን፣ እንቀንሳቸዋለን። ዘን 013 ኤክስ ማይነስ 110.09 ኤክስ። ከዛ በኋላ ቫሪያብል ናምበር የሚያስቸግረን ነገር የለም ማለት ነው። ስለዚህ ይሄኛው ኔጋቲቭ 19.8 ይመጣል። እኩል ነው ቫሪያብል የያዘው 0.9996 ኤክስ ይሆናል። ስለዚህ ኔክስት ስላይድ እንሄድ ዘንድ ኤክስን ብቻዋን ለማግኘት ምንድን ነው ማድረግ ያለብን? ሲካፈል ኔጋቲቭ 0.996 ይሄኛውም ሲካፈል ኔጋቲቭ 0.996 ዘን ይሄኛው ፋክተር በዚህኛው ይጠፋል፣ ፖዘቲቭ ይሆናል። ሁለቱም ኔጋቲቭ ስለሆኑ ዘን ኤክስ ኢዝ ኢኳልስ ቱ ስንት ይሆናል? 19.9 አካባቢ ይመጣል። ዛት ኢዝ አፕሮክሲሜትሊ 20 ማለት እንችላለን። 19.9 ምን ፐርሰንት ይመጣል? ይሄኛው የሚሆነው የማነው? የመጀመሪያውን ያገኘ ነው። ዛት ኢዝ መቶ ላይ ሳንቀንሰው ቦሮን ስንት የሆነው? 10 የሆነው ኢዝ ኢኳልስ ቱ ስንት ኤግዚስት ያደርጋል? 19.9% ኤግዚስት ያደርጋል። ሌላ ቦሮን 11 የሆነውስ? ቦሮን 11 የሆነው ምንድን ነው ያደርግ ነው? መቶ ሲቀነስ ምንድን ነው ያልነው? ኤክስ ነው ያልነው። ኤክስ ስንት አግኝተናል? መቶ ሲቀነስ 19.9% መቶ ምንድን ነው? ፐርሰንት የሁለቶቹን ፐርሰንት መቶ ነው። ዘን ቦሮን 11 ስንት ፐርሰንት ኤግዚስት ያደርጋል ማለት ነው? 80.1% ኤግዚስት ያደርጋል ማለት ነው። ዚስ ኢዝ አይሶቶፒክ የሆኑ ኤለመንቶች ፍራክሽን ነው። ዛት ኢዝ በፐርሰንት ስለምናገኘው ማለት ነው። መጨረሻው ጥያቄ ቱ ናቹራል ኦካሪንግ አይሶቶፕ ኦፍ ሊቲየም 6 ኤንድ ሊቲየም 7 ሃቭ ማስ ኦፍ ዚስ አማውንት ኤንድ ዚስ አማውንት አቶ ማስ ዩኒት ሬስፔክቲቭሊ ዊች ኦፍ ዚስ ቱ ኦከርስ ኢን ግሬተር አባንዳንስ ይላል። እዚህ ጋር ዳይሬክትሊ ማነጻጸር ነው። ሊቲየም አቶሚክ አቬሬጅ አቶሚክ ማስ ዩኒት እና 6 ነጥብ ፕሬዲክቲቭ ላይ ማየት ትችላላችሁ። 9.4 አካባቢ ነው። ዊች ኢዝ አፕሮክሲሜትሊ ስንት ጋር የተጠጋ? ወደ 7። ስለዚህ ወደ 7 የተጠጋው ብዙ አባንዳንስን ብዙ ኦከረንስ ይኖረዋል ማለት ነው። ስለዚህ ብዙ ኦከረንስ የሚኖረው ሊቲየም የትኛው? 7 የሆነው ነው። ስለዚህ ጽፌላችኋለሁ ቢኮዝ ኦፍ ዘ ዌይት አቨሬጅ አቶሚክ ማስ ኦፍ ሊቲየም ኢዝ የተለካው የሊቲየም አቶሚክ ማስ ዩኒቱ 6.94 አንድ ገደማ ነው። ይሄን ደግሞ አፕሮክሲሜት ስናደርግ ወደ 7 ነው አፕሮክሲሜት መሆን የሚችለው። ስለዚህ ወደ 7 አፕሮክሲሜት ማድረግ ስንችል ይሄኛውንም አፕሮክሲሜት ስናደርግ ወዴት ነው አፕሮክሲሜት የሚሆነው? ወደ 7 ነው። ዘን ክሎዘር ናቸው፣ እኩል ናቸው። ከማን ይልቅ? 6.01512 አቶሚክ ማስ ዩኒትን ከያዘው ይልቅ ዘን ይሄ የዚህ አቶሚክ ማስ ዩኒት ያለው የትኛው ነው? ሊቲየም 7 ነው። ስለዚህ የሊቲየም 7 ምንድን ነው? ሞር አባንዳንት ነው፣ ብዙ ፍራክሽን የሚኖረው የዚህኛው ነው። ሊቲየም ኤል አይ 7 ነው ማለት ነው። ከማን ይልቅ? ከሊቲየም 6.01 ይሄ አፕሮክሲሜትሊ ስንት ነው? 6 ነው የሚሆነው። ወደ 0 ነው ይሄኛውን አፕሮክሲሜት ማድረግ የምንችለው ማለት ነው። ስለዚህ ተማሪዎች ለዛሬ እዚህ ጋር ይበቃናል። ቀጣይ እስከምንገናኝ ድረስ ሰላም ሁኑ። ኮሜንት ማድረጋችሁን አትርሱ። ላይክ፣ ሼር፣ ሳብስክራይብ እንድታደርጉ
ላልተማረ ሰው ግን ቀኑ ጨለማ ነው።